ሃዮ ዩኒማርት ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በእያላችሁበት ብዝት ብዝት ዝት ይበልልኝ። እኔ በጣም ደህና ነኝ። ዛሬ ይሄው ላሳያችሁ የጾም በየአይነቱ መጥቻለሁ። ጊዜው አሁን የጾም ነው። ስለዚህ የጾም በየአይነቱ ሁልጊዜ በየሳምንቱ የተለመደ ነው በቤት የምሰራው። ስለዚህ እኔ የምሰራውን እስቲ ለእናንተም ላካፍላችሁ፣ አብረን እንስራ አብረን እንብላ ብዬ መጥቻለሁ ማለት ነው። ስራውን ጾም በየአይነቱ ሰርቼ አሳያችኋለሁ። እስከዛ ድረስ ላይክ ላደረጋችሁልኝ፣ ኮመንት ላደረጋችሁልኝ፣ ሰብስክራይብ ላደረጋችሁልኝ፣ ሼር ላደረጋችሁልኝ በጣም ከልቤ አመሰግናለሁ። ወደፊትም እንደምታደርጉልኝ በጣም እርግጠኛ ነኝ። አሁን ስራውን ሰርቼ አሳያችኋለሁ ማለት ነው። ወደ ቪዲዮ ውድ ተመልካቾቼ፣ የጥቅል ጎመን አሰራር ላሳያችሁ መጥቻለሁ ማለት ነው። ይኸው ጥቅል ጎመኑ ተዘጋጅቷል፣ ሙሉውን አንድ ድቡልቡሉ ማለት ነው። ለማሳየት ይህንን አስቀርቻለሁ፣ ሌላውን ከታትፌዋለሁ። የሚያስፈልጉን ግብአቶች ጨው ተዘጋጅቷል፣ የሻይ ማንኪያ፣ እንደየፍላጎታችሁ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። ዘይት በብዛት ያስፈልጋል፣ ለምን ለመጥበስ ስለሆነ። ሁለት ራስ ሽንኩርት ትልልቁ፣ሁለት ካሮት ረዘም ረዘም ያለው ሁለት ካሮት አድርጌያለሁ። እዚህ ነጭ ሽንኩርት የተፈጨ የተዘጋጀ አለ አንድ ማንኪያ። እንደየአስፈላጊነቱ ጥብስ ቅጠል፣ ያው የስለማረግ ጥብስ ቅጠል አለ። እዚህ ጋር ደግሞ ቃሪያ አለ፣ ቁንደ በርበሬ አለ። ሌላ ምንም አያስፈልገንም። ይህንን አሁን እንግዲህ ስራውን እየሰራን አብረን እናየዋለን ማለት ነው። ወደ ስራው ውድ ተመልካቾቼ ዘይቱን ሽንኩርቱን ለብቻው ነው የምጠብሰው። እሺ፣ የእርድ አልነገርኳችሁም ነበር፣ እርድ ጨምራለሁ እዚህኛው ላይ ማለት ነው። ይሄው እዚህ ጋር ከጎኑ ሽንኩርቱ እንቁላለ እንጠብሳለን። ውሃ እንዳያወጣባችሁ ከፍ ባለ ቁጥር ነው እንትናችሁ ምድጃችሁን ቁጥሩን ከፍ ታደርጉታላችሁ እና እጃችሁ ማቋረጥ የለበትም። ካሮታችንን እዚህ ጋር እንጨምራለን። ሽንኩርታችንን እዛኛው ጋር እንጨምራለን ማለት ነው። ያው የጥብስ ቅጠላችንን በሁለት ቦታ ወይም ሶስት ቦታ ቀንጠስ ቀንጠስ አድርገን እዚህ ላይ እንጨምራለን። እንደምታዩት ይኸው ጨው ሁለቱም ላይ ትንሽ ትንሽ ይጨምራል። እንደ በርበሬ ያጠቁረው ይበቃዋል። አሁን ቃሪያችንን እንጨምራለን አብረን ለመቀላቀል ማለት ነው። በኋላ እዛኛው ላይ
ቃሪያው ያው ማከለኛ ነው የሚያቃጥልም አይደለም። ያቀለልን ከዚህ ውስጥ የጠበስነውን ጥቅል ጎመን ወደዛኛው እንከልሳለን ማለት ነው። ዘይቱ እንዳብሮ እንዳይገባብን እንቀላቅላለን። በዚህ መልኩ አልቋል። ቆንጆ ሆኖ አልቋል። እሳታችን እናጠፋለን። በጣም ቆንጆ ነው። ትወዱታላችሁ። ሰርታችሁ ቅመሱት። በቀላሉ ነው። ውሃ እንዳያወጣ ብዬ ነው በዘይት ጠብሼ የቀላቀልኩት እና ትወዱታላችሁ። ሰርታችሁ ቅመሱ። በዚህ መልኩ አልቋል ማለት ነው። በጣም ያምራል። ይኸው እንደምታዩት ቆንጆ ሆኗል። ይሄኛውንም ቢሆን ዘይቱን ታጠሉታላችሁ። ዘይቱ ብዙ እንትን እንዳይል የዛኛው ዘይት ጠሏል። እዚህ ጋም ያለው ወደ ማስቀመጫ ቦታው ላይ ሲሄድ ይጠላል ማለት ነው። በዚህ መልኩ አልቋል። ውድ ተመልካቾቼ በዚህ ባማረ መልኩ ሰርቼ ጨርሻለሁ ማለት ነው። በጣም ይጣፍጣል፣ ያስጎመጃል። እንደምታዩት ጥቅል ጎመኑን በካሮት ሰርቼ ጨርሻለሁ። ይህ ቆንጆ ሆኖ አልቋል ማለት ነው። ቪዲዮዬን እስከ መጨረሻው ላያችሁልኝ፣ ስሰራ እስከ መጨረሻው በተከታተላችሁኝ በጣም ከልቤ አመሰግናለሁ። ጥብስ ብሏል። ይኸው እንደምታዩት እስከሚቀጥለው ድረስ ቪዲዮ በሰላም እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እመኛለሁ። ባይ